ባለፉት 11 ቀናት ላይ የትግራይ ሰራዊት ትግራይ በጠላቶቹ ዓለ ተጠፋ እንደማትችል ማረጋገጫ መሆኑ የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ ገለጹ። ኢትዮጵያም ከተባባሪ አምባገነን መሪዎችና ተስፋፊ የአማራ ኃይሎች ጋር በመሆን ትግራይን ለማጥፋት ቢፈልጉም ያለፉትን 11 ቀናት የትግራይ ሰራዊት እርምጃ ግን ትግራይ መጥፋት እንደማትችል ማረጋገጫ መሆኑ የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳም ትግራይ ቲቪ እና ዲደብሊው ኢንተርናሽናል ቲቪ ጋር በነበራቸው ቆይታ ገልጿል። ፕራችን ስትሆን የምታደምጡት ቀዳሚው መረጃችን ነው። ሱዳን የኢትዮጵያ ሰላም አስከባሪ አባል በመሆን በአብዬ የነበረው ከ200 በላይ የተጋሩ ጥገኝነት ጥያቄ መቀበሏ ተገለጸ። ሱዳን በአብዬ ግዛት በሰላም አስከባሪነት ተልዕኮ ላይ ለነበሩ ከ200 ለሚልቁ የቀድሞ የኢትዮጵያ መከላከያ አባላት የነበሩ ተጋሩ የጥገኝነት ፈቃድ መስጠቷን ነው የተነገረው። ዝርዝሩን ይዘናል የምታደምጡት ይሆናል። የብልጽግና ቡድን ከተለያዩ ቦታዎች በማንነታቸው ምክንያት ያስተራቸው የትግራይ ተወላጆች የጦር ምርኮኛ አድርጎ ማቅረቡ ታወቀም። የትግራይ ሰራዊት ከሰሞኑ የማረካቸው ሰራዊት አሰልፎ ወደ ምርኮኞች ማዕከል መውሰድን የተናደደው ብልጽግናም ንጹሃን ተጋር በማሰርና በተለያዩ ምክንያት ከትግራይ ወደ አዲስ አበባ ሲሄድ የነበረ ሰዎች የጦር ምርኮኛ በማድረግ ማቅረብ ቀጥሎበታል። ወደ እናንተ የምናደርሰው ሌላኛው መረጃችን ነው። የብልጽግና ቡድን ለአንድ አመት ያክል ያዘጋጃቸው ወታደሮቹ በ11 ቀን የትግራይ ሰራዊት አልቀው ሌላ የመልመላ ማስታወቂያ መውጣቱ ተገለጸ። የብልጽግና ቡድን ኢትዮጵያን ኮንፊውዝ እና ኮንቪንስ በማድረግ በበላይነት ከተቆጣጠራት በኋላም ያመጣው ትልቅ ራዕይ መደመር የሚል ጦርነትን የሚሰብክ ፍልስፍና ውጤት መሆኑም ተነግሯል። በዝርዝር የምታደምጡት ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ያልናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉ እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አልፈናል። ባለፉት 11 ቀናት ላይ የትግራይ ሰራዊት ድል ትግራይ በጠላቶቹ ዓለ ተጠፋ እንደማትችል ማረጋገጫ መሆኑም የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳ ገለጹ። ኢትዮጵያም ከተባባሪ አምባገነን መሪዎችና ተስፋፊ የአማራ ኃይሎች ጋር በመሆን ትግራይን ለማጥፋት ቢፈልጉም ያለፉትን የ11 ቀናት የትግራይ ሰራዊት እርምጃ ግን ትግራይ መጥፋት እንደማትችል ማረጋገጫ መሆኑ የትግራይ ሰራዊት ወታደራዊ ቃል አቀባይ አቶ ጌታቸው ረዳም ከትግራይ ቲቪ እና ዲደብሊው ኢንተርናሽናል ቲቪ ጋር በነበራቸው ቆይታ ገልጿል። ትግራይን ከገጸ ምድር ለማጥፋት እንቅልፍ ያጡ የክፋትና የሰይጣን ስብስብ የሆኑ የትግራይ ጠላቶች አሁንም አቅማቸውን አማጠው ትግራይን ለማጥፋት እየተሯሯጡ ነው ያሉት የትግራይ ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳም፣ ይሁን እንጂ ያለፉትን የ11 ቀናት የትግራይ ሰራዊት እርምጃም ጠላቶቻችን ዳግማይ ሊያጠፉን እንደማይችሉ ማሳያ ነው ሲሉ ገልጸዋል። የትግራይ ህዝባዊ ሰራዊት በጽናቱና በጀግንነቱ ጠላቶችን በመመከት ማስመስከሩን የገለጹት አቶ ጌታቸውም አሁንም በጽናት እየታገለ እንደሚገኝ አሳውቀዋል። የብልጽግና ቡድን በሰላም ድርድር ስም ይበቃኛል ያለው ጊዜ ከሸመተ በኋላም ዳግማይ የተቀናጀና በሰው ኃይል ብዛት የጀመረው ወረራ ያስታወሱት አቶ ጌታቸው ይህንን ይፋዊ ወረራም ከኤርትራው አምባገነን መሪ ኢሳያስ አፈወርቂ በጋራ የተመራ ስለመሆኑም አክለዋል። በዚህ መሰረትም በሁሉም ግንባሮች ላይ ሙሉ አቅማቸውን ተጠቅመው እየተዋጉ ይገኛሉም ብለዋል። አቶ ጌታቸው የሰብአዊነት የሰላም ስምምነቱን አፍርሰው ትግራይን ዳግማይ ለማጥፋት ዘመቻውን ከጀመሩት 11 ቀናት ያስቆጠረው ወረራው የትግራይ ሰራዊት በሚገርም ብቃት እየመከታቸው መሆኑን ነው አቶ ጌታቸው የገለጹት። እያስመዘግቧቸው ያሉትን መስተንክራዊ ድሎች ባለፉት ጊዜያት ከተመዘገቡ እየበለጠ የሚያኮራ ድል መሆኑን ያመላከቱት አቶ ጌታቸው በዚህም የትግራይ ህዝብ በልጆቹ ጀግንነት ሊተማመንና ደጀንነቱም ከምንም ጊዜ በላይ አጠናክረው መቀጠል እንደሚገባው አሳውቀዋል። የኤርትራው አውቶክራት ኢሳያስ አፈወርቂ ሙሉ ሀገራዊ አቅሙን በወረራው ማሳተፉ የገለጹት ቃል አቀባዩም፣ ይሁን እንጂ አሁን ያለውን ክስተት ሊቀይረው የሚችል አለመሆኑን በመግለጽ የኤርትራ ህዝብም ይህንን ተገንዝቦ ሊታገለው እንደሚገባ ጠቁመዋል። በትግራይ ህዝብ ላይ የዘር ማጥፋት ጦርነትን ያወጁ እነኚህ ጠላቶች የራሴ ነው የሚሏቸውን ህዝቦች ጭምር የማያስቡላቸው መሆንን ነው አቶ ጌታቸው የገለጹት። በዚህም በሁሉም ግንባሮች ያሰማሯቸው ወታደሮች ለሞትና ለጉዳት እየተዳረጉም በሺዎች የሚቆጠሩ ደግሞ እየተማረኩ መሆናቸውን ያሳወቁት አቶ ጌታቸው የትግራይ ህዝብ ለምርኮኞቹ እያደረገላቸው ያለውን ሁለንተናዊ እንክብካቤም ከትግራይ መሰረታዊ ክብሩና ታሪካዊ እሴቱ እየመነጨ በመሆኑ ሁሉም የትግራይ ተወላጅ ሊኮራበት እንደሚገባም አሳውቀዋል። ሱዳን በኢትዮጵያ ሰላም አስከባሪ አባል በመሆን በአብዬ የነበሩ ከ200 በላይ ተጋሩ የጥገኝነት ጥያቄ መቀበሏ ተገለጸ።
ሱዳን ባቢየ ግዛት በሰላም አስከባሪነት ተልእኮ ላይ ለነበሩ ከ200 ለሚልቁ የቀድሞ የኢትዮጵያ መከላከያ አባላት የነበሩ ተጋሩ የጥገኝነት ፈቃድ መስጠቷን ነው የተነገረው። ከደቡብ ሱዳን ጋር በመተዋወዛገበበት በአብየ ግዛት በተባበሩት መንግስታት ድርጅት ስር በሰላም አስከባሪነት ተሰማርተው ለነበሩ 247 ተጋሩ የቀድሞ የኢትዮጵያ ወታደሮች ጥገኝነት መስጠቷን ነው የሀገሪቱን ዜና ወኪል ሱናን ጠቅሶ ሱዳን ትሪቡን የዘገበው። እነኚህ የትግራይ ተወላጆች ወደ ኢትዮጵያ እንዲመለሱ ያልተፈጸመባቸው በደልም አልነበረም። ነገር ግን ኢትዮጵያን እየመረዋት ነው የሚሉ የብልጽግና ቡድን ሁሉንም ክልሎች አሰባስቦና የውጭ ጠላት ቀጥሮም ትግራይን ከምድረ ገጽ ለማጥፋት ሲንቀሳቀስ ቀድመው የችግሩ ሰለባ የሆኑና አሁንም ባልተቋጨው ስቃይ ላይ የሚገኙ ሀገሪቷን በታማኝነት ያገለገሉ ተጋሩ መሆናቸው የአደባባይ ምስጢር ነው። ይህንን የተገነዘቡት በሰላም ማስከበር ተልእኮ ላይ የኢትዮጵያን ስም የገነቡት የትግራይ ተወላጆች ኢትዮጵያ ወደ ተባለችው ሀገር መመለስ ራስን በገዛ ፈቃድ ማጥፋት እንደሆነ ስለተገነዘቡ ነበር እዛው ደቡብ ሱዳንና ሱዳን ላይ ችግራቸውን የተጋፈጡት። በመሆኑም ወደ ኢትዮጵያ መመለስ በፍጹም ሊታሰብ የማይችል ነገር ነው አሉንም በድብደባና በንትርክ ሳይመለሱ መቅረት ይችላል። በተባበሩት መንግስታት ድርጅት የሰላም አስከባሪ ውስጥ በሱዳን አብየ ግዛት በተልእኮ ላይ የነበሩ 100 ያህሉ የትግራይ ተወላጅ የሆኑ ኢትዮጵያውያን ወደ ምትባለው ሀገር እንመለስም ማለታቸው ለመጀመሪያ ጊዜ የተነገረው ባለፈው አመት ሚያዝያ ወር ላይ ነበር። ታደረቹ ከተልእኮአቸው በሰሜናዊ ዳርፎር አልፋሸር የተባለች ከተማ ከደረሰ በኋላ ነው ወደ ኢትዮጵያ እንመለስም ማለታቸው ነበር የተሰማው። የትግራይ ተወላጆች ከኢትዮጵያ ይልቅ የሱዳን ስደት ይሻለናል ማለታቸው ያበሳጫቸው የብልጽግና ባለስልጣናት ከዶኩመንተሪ ፊልም ውጪ ያላሉትና ያሏቸውት ነገር አልነበረም። ሌላው ቀርቶ በኃይልና በጉልበት ደብድበዋቸዋል። ከተለውም ለተባበሩት መንግስታት ድርጅት ሉዓላዊነትን ተደፍሬ ያለው ብሎም በመክሰስ ወታደሮች በመሆናቸው ዓለም አቀፉ የሰብአዊ መብት ህግ ለነሱ አይሰራም አሰሬ ወስዳቸዋለሁ ሲል መዛቱም ይተወሳል። ነገር ግን ወታደርም ሆነ እንደ ሰው ሳይሆን እንደ ዕቃ መታየት አለበት ያለው የብልጽግና ጥያቄ በተባበሩት መንግስታት ድርጅት ወርቅ መደረጉ ሌላም የተሸናፊነት ስሜት ነበር ያጋለጠበት። ሱዳን ትሪቡንም ዛሬ ባወጣው ዘገባም ወደ አግራችን እንመለስም ብለዋል የተባሉ 649 የትግራይ ተወላጆች የሆኑ የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪዎች ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ተጠቅሷል። የተባበሩት መንግስታት ድርጅት በተመዛሳይ ባለፈው አመት ግንቦት ወር በሱዳን የነበራቸው ግዳጅ ጀረሱ 120 ተጋሩ የሰላም አስከባሪ ኃይል አባላት ወደ ሀገራችን እንመለስም ብለው ዓለም አቀፍ ጥበቃናም በሱዳን ጥገኝነት መጠየቃቸው ገልጾ ነበር። አሁን በሱዳን ጥገኝነት አግኝተዋል ስለተባሉት የኢትዮጵያ ወታደሮች ጉዳይ ላይ የብልጽግና አፍስ ካሁን ያለው ነገር ባይኖርም የተቃውሞ ድምጽ ማውጣቱ ግን አይቀሬ መሆኑ ይተመናል። የብልጽግና ቡድን ከተለያዩ ቦታዎች በማንነታቸው ምክንያት ያሰራቸው የትግራይ ተወላጆች የጦር ምርኮኛ አድርጎ ማቅረቡን ታወቀም። የትግራይ ሰራዊት ከሰሞኑ የማረካቸው ሰራዊት አሰልፈው ወደ ምርኮኞች ማዕከል መውሰዱን የተናደደው ብልጽግና ንጹሃን ተጋሩ በማሰርና በተለያዩ ምክንያት ከትግራይ ወደ አዲስ አበባ ሲሄዱ የነበሩ ሰዎች የጦር ምርኮኛ በማድረግ ማቅረቡን ቀጥሎበታል። የትግራይ ሰራዊት ከሁለት ቀን መከላከል ወደ ማጥቃት ተሸጋግሮ ከደቡብ ትግራይ ቆቦን አልፎ ወልዲያ አፋፍ ላይ በሶስት ቀናት ሲደርስ ከየቦታው የመጣና ለወራት ሲሰለጥን የቆየ የኢትዮጵያ መከላከያ የሞተው ሞቶ የቆሰለው ቆስሎ የተማረከው ሲበረከት የዚያን ያህል የረጦንም የቆጠረው ይቆጠረው ነበር የሚያስብለው። ከቆቦ ተነስተው የወልዲያ ዩኒቨርሲቲ ተማሪዎችን ወልዲያ ላይ ቀድሞ ሲያልፍ ከአትሌትነት የፈጠነ ሩጫ ርጧል። ይህ በመረጃ የቀረበለትን ህዝብ በተረት አይኑን ለመጨፈን የአብይ አህመድ ውታፍ ነቃይ ዳንኤል ክብረት ስልታዊ ማፈግፈግ ነው ብሎ ለማደንዘዝ እንዲህ የሚል ጽሑፍ ለቀቀም። እህሉን ወደ ሰፈር ለምን አመጣው ሲባል ለወቀው ዓለም በነሐሴ የሚል ፌዝ ለሚከተሉት ጀዝባ ተከታዮችን ሲለጥፍ ደግሞ እርግጥ ዳንኤል ክብረት ከተዋረደና ሰሚ እያጣ ከመጣ ቆይቷል። ነገር ግን በሃይማኖት ስም የደነዘዘናም ከእውነት ይልቅ ውሸት ወዳድ ወሬ የቀለበ የሆነ ድንዙዝ ተከታይ አላጣም ብሎ እንጂ ፍጹም ውሸታም መሆኑን በርካቶች እየነቁበት መሆኑ ራሱንም ያውቃል። ነገር ግን በአንድ በኩል ውታፍ የመንቀል ስራው በሌላ በኩል ውሸትና ተረት የመውደዱ ደፍተራሊዝም ባሪው አላሳርፍ ብሎት ነው ይህንን ጽሑፍ የጻፉ። ትላንት ነሐሴ 29 የበጎ ሰው ሽልማት የሚባለው ቀፈላ ፕሮግራም ላይ የመቼው ነሐሴ ነው እህሉን የሚወቃው የሚል የፌዘዘል ጥያቄ ሲያነሱለት ምላሽ ቢያጣም ሌላ ማደንዘዣና የሱን ተረት መሸፈኛ የሆነ ዘንድ ለመንግስት ሚዲያዎች ባስተላለፈው ትዕዛዝ ነው ንጹሃን ተጋሩ ድራማ የተሰራባቸው። እነሱም ህሊናቸውን ለሆዳቸው ሲል የሸጡት ይመለከታል። ሰሞኑን ትግራዋይ በመሆናቸው ብቻ የቦታቸው የታፈሱ ወጣቶችን ፎቶ አንስተው ምርኮኛ ሲሉ ዜና ሰርባቸው። የኢትዮጵያ ባለስልጣናትና ሚዲያዎች ትግራይን ከሚጠሉት በላይ የኢትዮጵያ ህዝብ እንደሚንቁት
ተደጋጋሚ ግዜ ቢያሳዩም ለታሪክና ለገዛ ቤተሰቦቻቸው እንኳን እንደማያስቡ የገለጹበት ማረጋገጫም በተደጋጋሚ እየለቀቁ ይገኛሉ። ተማረኩ የተባሉትን ወጣቶች ያዩ ብዙ ሰዎች ሰሞኑን ከጎናችን የወሰዳችኋቸው የአካባቢያችንን ልጆች ጦርነት ላይ ተማረኩ ብሎ ዜና መስራት ህዝብን እንዴት እንደናቃቸው ማሳያ ነው ይላሉም ህሊና ያላቸው ሰዎች እየወቀሷቸው ይገኛሉ። ጥቂት ደነዝና ህሊና ብሰች ደግሞ ሲያጨበጨቡስነን ንሃሴ ማለፉን ያወቁም አይመስልም። የብልጽግና ሰዎች ማደንዘዛ ይምሰላቸው እንጂ አንድ ሰዓት ሳይሞላ ለሚነቃበት ውሸት ብዙ ገንዘብና ብዙ ጉልበት ያባክናሉ። ምክንያቱም የከሰረ የተሸነፈም የውርደት ፕሮፓጋንዳም ለጅል ለጅላንፎችና ለጅላጅል ብቻም ቀለብ መሆን ይችላል እንጂ መሬት ላይ ያለውን ሀቅ ሊለውጥ እንደማይችል የታወቀ ነገር ነው። የበልጽግና ቡድን ለአንድ አመት ያክል ያዘጋጃቸው ወታደሮቹ በ11 ቀን የትግራይ ሰራዊት አልቀው ሌላ የመልመለ ማስተዋቂያ መውጣቱ ገለጸ። የብልጽግና ቡድን ኢትዮጵያን ኮንፊውዝ እና ኮንቪንስ በማድረግ በበላይነት ከተቆጣጠራት በኋላ ያመጣው ትልቅ ራይ መደመር የሚል ጦርነትን የሚሰብክ ፍልስፍና ነው። አገሪቷን ካስተዳደራት 4 አመታት ወጥ ትልቁ የሰው ኃይል ቀጣሪ ድርጅት ስሙ የኢትዮጵያ መከላከያ ሰራዊት ይስተኛል። ሌላው በትግራይ ጦርነት ምክንያት የውጭ ምንዛሪ አጥተውና በአገዋ እገዳ ሳቢያም ድርጅቶቻቸውን እየዘጉ ከሀገር ወጥተው ሰራተኞቻቸውን አባረዋል። እናም አሁን ኢትዮጵያ ውስጥ የቀረ ቀጣሪ ድርጅት የኢትዮጵያ መከላከያ ሰራዊት ሆኗል። እድሜ ለትግራይ ጦርነት ግማሽ ዋደናብሮም ግማሽ ደግሞ አሳምኖ በብልጽግና ያነጋገር ዘይቤ ኮንቪንስና ኮንፊውዝ በማድረግ ቁጥር አንድ ብቻ ሳይሆን የዝራ አደል በመፍጠር ረገድ በብቸኝነት ሞኖፖላይዝ አድርጎታል የኢትዮጵያ መከላከያ ሚኒስቴር። የብልጽግና የክልል ተላላኪ ባለስልጣናትም የኢትዮጵያ ሰራዊት ደሚሆኑ ሰዎች ሲመለምሉ በመሬት ላይ የሌለ የገንዘብና የኮንደሚኒየም ቤት ለመስጠት ቃለ በመግባት እንደነበር የብዙዎች ምርኮኛ ቃል ነበር። ይህንን ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች ይበዛል። ሌሎችን ከትግራይ ስትመለሱ ወርቅ ታመጣላችሁ ተብለው በቆላሉ ኮንፊዝ ተደርገው ወደ ጦር ሜዳ በቀላሉ ተልከዋል። ችግሩ ኮንፊዝም ሆነ ኮንቪንስ ተደርገው ወደ ትግራይ ጦርነት አንድ የከሄዱም የብልጽግና መልማዮች የገብቱን ቃል መልሶ የሚጠይቃቸው የለም። ምክንያቱም በጦርነቱ የጥይት ሲሰው ነው ስለሚቀሩ ነው። በአንደኛው ዙር የትግራይ ዘር ማጥፋት ጦርነት ላይ ያለቁ ለ20 ዓመታት ልምድ የነበራቸው ሰራዊት ነው። በለብ በለብ ስልጠና ያለፉትን ጨምረው አሁን መዳግማይ በትግራይ ላይ በከፈተው ወረራ የትግራይ ሰራዊት በወሰደው አጸፋዊ እርምጃም በ11 ቀናት ብቻ አልቆበት የኢትዮጵያ መከላከያ ሚኒስቴር አሁንም ታጠቁልኝ ሲል የተለመደው የቅጥር ማስታወቂያ አውጥቷል። የኢትዮጵያ መከላከያ ሚኒስቴር ከነሐሴ 26 2014 ዓ.ም እስከ መስከረም 10 2015 ዓ.ም ባለው ጊዜ ውስጥ መስፈርቱን ለሚያሟሉ ወጣቶች ሁሉ መልምሎም በመደበኛ ሰራዊትና በእጩ መኮንንነት በማሰልጠን የሀገሪቱን መከላከያ ሰራዊት አባል ማድረግ ይፈልጋል ሲል ነው የቅጥር ማስታወቂያው ያወጣው። የተለመዱ የመመልመያ መስፈርቶችን በመዘርጋት ጥሪ ያደረገው የብልጽግናው መከላከያ ሚኒስቴር ህገ መንግስቱን የተቀበለ የሚልናም ሌሎች የይስሙላ መስፈርቶችን ዘርግቷል። የትምህርት ደረጃቸው 6ኛ ክፍልና ከዛ በላይ ለሆኑ ለሁሉም ሰው ጥሪ ያደረገው ሚኒስቴሩም ደሞዝ በመከላከያ ሰራዊት ስኬል መሰረት እንደሆነና የመኖሪያ ቤትና የህክምና አገልግሎት በነጻ ጥቅማ ጥቅም ይተበቀላቸዋል ብሏቸዋል። ለዛሬ ያዝናቸው ዜናዎች እነዚህ መስላሉ። ዲጂታል ሰራዊት ዲጂታል ማንስቲ ከሚባለው ዲጂታል ወያኔ ዶና ዲጂታል አለ። ከዛ የበለጠ የለም። ከዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ